እሺ ከዚህ በፊት በነበረን ቪዲዮ የተለያዩ ምሳሌዎችን መሰረት አድርገን ስለ ራዲካል ወይም ደግሞ ስኩዌር ሩት ተነጋግረናል። ለምሳሌ 7 ስኩዌር ማለት 49 ነው። ይሄ ማለት 7 እኩል ይሆናል ስኩዌር ሩት ኦፍ 49 ነው ብለናል። ስኩዌር ሩት የሚባለው ምልክት ወይም ደግሞ ሲምቦል የሚወክልልን በ የሆነ ቁጥር ስኩዌር ሲደረግ ይሄን ይሰጣል የሚለውን ሐሳብ እንደሆነ በተለያየ ጊዜ ተለያዩ ምሳሌዎች ተመልክተናል። ለምሳሌ ስኩዌር ሩት ኦፍ 49ን ስኩዌር ሩት ኦፍ 49 ስኩዌር ባደርገው የሚሰጠኝ ቁጥር 49 ነው የሚሆነው። ይሄ ነገር ቀደም እንዳልኩት ለ49 ወይም ደግሞ ለአንድ ቁጥር ብቻ የሚያገለግል አይደለም። ጀነራል ወይም ደግሞ አጠቃላይ በሆነ መንገድ ምን እንደመለከተው ለምሳሌ ምንንበል ስኩዌር ሩት ኦፍ x ብለን ብንል እና ይሄንን ስኩዌር ብናደርገው ይሄ ማለት x ማለት ነው። ይሄንን سنነጋገር በራዲካል ውስጥ ያለ ቁጥር ወይም ደግሞ ስኩዌር ሩት ውስጥ ያለ ቁጥር ነን ኔጌቲቭ ወይም ደግሞ በእንደው በአማርኛው አጠራር አውንታዊ የምንላቸው ቁጥሮች ነን ኔጌቲቭ ወይም ደግሞ በአማርኛ እንለዋለን ይሄንን አውንታዊ ቁጥሮች እንለዋለን። አውንታዊ ቁጥሮች እንላቸዋለን። እና እነኚህ ቁጥሮች ማንኛውም ቁጥር በራዲካል ውስጥ ወይም ደግሞ በስኩዌር ሩት ውስጥ ያለ ቁጥር ነን ኔጌቲቭ ቁጥር ነው ወይም ደግሞ አውንታዊ ቁጥር ነው ተብሎ ነው በሂሳብ ህግ የሚታሰበው። የምታስተውሱ ከሆነ the principal square root ወይም ደግሞ the positive square root ብለን ቀድሞ በነበረ ትምህርት የተነጋገር ነው ማለት ነው። በዛሬው ትምህርት ግን ስለ ስኩዌር ሩት አይደለም የምንነጋገረው። የምታስተውሱ ከሆነ ልክ ስለ ስኩዌር ሩት ወይም ራዲካል በምንማርበት ጊዜ የተለያዩ አይነት ሩቶች እንዳሉና አንዱም ስኩዌር ሩት እንደነበረ ተነጋግረን ነበርና ዛሬ ደግሞ የምንመለከተው ስለ ኪዩብ ሩት ይሆናል። ወደዛ ከመሄዳችን በፊት ግን ስኩዌር ሩት የሚባለው ሐሳብ ከየት መጣ ምንድነው የሚለውን ነገር ትንሽ ትርጉም ሊሰጠን በሚችል መልኩ እንመልከት። ስኩዌር ሩት የሚባለው ሐሳብ የመጣው ከዚህ በፊት በጂኦሜትሪ ስትማሩ ለምሳሌ ስኩዌር የሚባል ቅርጽ እንዳለ ተምራችኋል። ስኩዌር ማለት ሁሉም አራቱም ጎኖቹ እኩል የሆኑ የጂኦሜትሪክ ፊገር ወይም ደግሞ ቅርጽ እንደሆነ ተምራችኋል ከዚህ በፊት በነበረ ትምህርትና ስኩዌር የሚባለው ነገር የመጣው ከዛ ነው። ሁሉም ሳይዶቹ የስኩዌር ወይም ጎኖቹ እኩል ናቸው። ያ ማለት ምንድነው? ለምሳሌ ይሄ አንዱ ጎኑ 7 ነው ብለን ብንል ይሄኛውም 7 ነው፣ የቀሩትም ጎኖቹ እንደዛው፣ እዚህኛውም ጎኑ ይሄኛውም ጎኑ 7 ነው የሚሆነው። ስለዚህ ይሄ ማለት ለምሳሌ የዚህን ስኩዌር ቅርጽ ኤሪያ ወይም ደግሞ ስፋት ካልኩሌት ማድረግ ብንፈልግ ኤሪያ ወይም ደግሞ በአማርኛ ስፋት የምንለው ማለት ነው። ስፋት እኩል ይሆናል የሳይዶቹ ብዜት ወይም ደግሞ የጎኖቹ ብዜት ይሆናል። ያ ማለት 7 ሲባዛ በ7 ይሄም 49 ይሆናል ማለት ነው። ሌላ ምሳሌ ደግሞ ለምሳሌ ስፋቱ ተሰጥቶን የስኩዌሩ ወይም ደግሞ የጎን አራት እኩል የሆነ ጎን አራት ቅርጽ ስፋቱ ተሰጥቶን ጎኖቹን ዋጋቸውን እያንዳንዳቸውን አውቁ ተብለን ብንባል ምን ይሆናል የሚለውን ደግሞ ስንመለከት ለምሳሌ እንደዚህ እንበል ጂ ስኩዌራችን ነች። ከዛ የዚህ ስኩዌር ኤሪያ ወይም ደግሞ ስፋት ሙሉን ዋጋ ተሰጥቶናል። እንደዚህ እንበል ለምሳሌ ኤክስ ነው ዋጋው ብለን እንበል። አሁን የተጠየቅነው የጎኖቹን ርዝመት እንድናውቅ ነው። ስፋቱ ተሰጥቶናል፣ የጎኖቹን ርዝመት ደግሞ እንድናውቅ የተጠየቅነው። ስለዚህ በዚህ ጊዜ ምን ይሆናል? ስፋቱ ኤክስ ከሆነ የጎኖቹ ርዝመት ምን ይሆናል ማለት ነው? ስኩዌር ሩት ኦፍ ኤክስ ስኩዌር ሩት ኦፍ ኤክስ ይሆናል ማለት ነው። ይሄ ማለት ያው ስኩዌር ሁሉም ጎኖቹ እኩል ስለሆኑ ይሄኛውም ጎኑ ስኩዌር ሩት ኦፍ ኤክስ እና ስኩዌር ሩት ኦፍ ኤክስ ይሆናል ማለት ነው። ስኩዌር ሩት የሚባለው ሐሳብ የመጣው
ከዚህ ምስል ከዚህ እኩል ጎን ካላቸው ጎን አራት ቅርጽ ወይ ነው ስኩዌር ከሚባለው ቅርጽ እየመጣ ነው። ቅድም እንደተነጋገርነው ዛሬ የምንመለከተው ስለ ኪዩብ ሩት ነው ተባብለን ነበርና ኪዩብ ሩትስ የሚባለው ምንድነው የሚለውን ደግሞ እንመልከት። ልክ ስኩዌርን ቅድም እንዳሳየኋችሁ የኪዩብ ሩትም ሐሳብ ወይም ኮንሰፕት በምሳሌ ተደግፎ ስናየው የበለጠ እንረዳዋለንና ይሄንን በምሳሌ እንመልከት። ለምሳሌ አንዲት ኪዩብ እናምጣ እንደዚህ አድርገን እና ይሄ ኪዩብ ሁሉም ጎኖቹ ይሄ ማለት ርዝመቱም ወርዱም ቁመቱ ሁሉም እኩል ናቸው በሁሉም አቅጣጫ። ስለዚህ አንድ ምሳሌ በቁጥር እንስጥና ምን እንበል ለምሳሌ ርዝመቱም 2 ነው ወርዱም 2 ነው ቁመቱም እንደዚሁ 2 ነው እንበል። አሁን የዚህን ኪዩብ ቮሊዩም ወይም ደግሞ ይዘት ማስላት ስንፈልግ ቮሊዩም ወይም ደግሞ በአማርኛ ቮሊዩምን ምን እንለዋለን? ይዘት እንለዋለን። ይዘት ማስላት ስንፈልግ ምንድን ነው የምንለው? 2 ሲባዛ በ2 ሲባዛ በ2 ምክንያቱም ሁሉም እኩል ጎኖች ናቸው። ስለዚህ 3ቱንም እናበዛዋለን ርዝመቱንም ቁመቱን በወርዱና በዛዋለን። ይሄ ምን ይሰጠናል? 8 ይሰጠናል። ይሄንን በርቢ ፎርም ስንጽፈው 2 ርቢ 3 ማለት ነው። ወይም ደግሞ 2 ኪዩብ ብለን እንጠራው ማለት ነው። ለዛ ነው ኪዩቢክ ወይም ደግሞ ኪዩብ ሩት የሚለው ነገር የመጣው። ከዛ ነው ቮሊዩሙን ስናሰላ ወይም ይዘቱን ስናሰላ እያንዳንዱን ጎኑን 3 ጊዜ እናበዛዋለን። እና በዚህ ምስል ደግሞ ሁሉም ጎኖቹ እኩል ስለሆኑ ለምሳሌ 2 3 ጊዜ ተባስቶ ኪዩብ ሩት ኦፍ 2 የሚለውን ነገር ያመጣው ማለት ነው። አሁን በተቃራኒው ቢሆንና ለምሳሌ ቮሊዩሙ ወይም ይዘቱ ተሰጥቶን ጎኖቹን አገኙ ተብለን ብንባልስ ምን ይሆናል የሚለውን ደግሞ እንመልከት። እንደዚህ እናደርግ፣ ሌላ ኪዩብ እንደዚህ እናምጣና የዚህ ኪዩብ ቮሊዩሙ 8 ነው ተብሎ ተሰጥቶናል እንበል። ለምሳሌ ቮሊዩሙ እንደዚህ ነው፣ ቮሊዩሙ 8 ነው ተብሏል። አሁን የእያንዳንዱ ጎን ርዝመት ያ ማለት የርዝመቱ የቁመቱና የወርዱ ዋጋ ስንት እንደሆነ አናውቅም። ስለዚህ ስለማናውቀው ዝም ብለን ምን እንበል? ኤክስ ነው እንበል። ይሄም ማለት ይሄም ኤክስ ነው፣ ይሄም ኤክስ ነው፣ ይሄም ኤክስ ነው ማለት ነው። ሁሉንም ተመሳሳይ ስያሜ ወይም ደግሞ ኤክስ የሰጠሁበት ምክንያት ኪዩብ ስለሆነ ነው። ሁሉም ጎኖቹ የኪዩብ እኩል ስለሆኑ ነው። ስለዚህ ይሄ ማለት ኤክስ ኪዩብ ከስምንት ጋር እኩል ነው እያልን ነው ማለት ነው። ይሄ ማለት ደግሞ በኪዩብ ሩት አጻጻፍ ስንጽፈው ኤክስ ኢዝ ኢኳል ቱ ዘ ኪዩብ ሩት ኦፍ 8 ይሆናል ማለት ነው። አሁን እዚህ ጋር ልብ በሉ፣ ከዚህ በፊት የተማርነው የስኩዌር ሩት ምስል ነው። እዚህ ጋር የምትመለከቱት ተመሳሳይ ነው፣ ግን እዚች ጋር 3 ጨምሬበታለሁ፣ ወይም ኪዩብን ለማመልከት 3 ጨምሬያለሁ እዚህ ላይ። እዚህ ጋር ለምንድን ነው 2 ያልተጨመረው ብላችሁ ልጠይቁ ትችላላችሁ። ይሄ ሲምቦል ወይም ይሄ ምልክት ብቻውን ስኩዌር ሩትን ወይም ደግሞ ራዲካልን ነው የሚወክለው። ያ ማለት ይሄንን ብቻውን ካያችሁት እዚህ ጋር በውስጥ ተዋቂነት 2 እንዳለች ነው የሚታሰበው። ያ ሳይሆን ቀርቶ ግን ለምሳሌ ኪዩብ ሩት ወይም ደግሞ ፎርዝ ሩት ማወቅ ወይም ሌሎች ሩቶች ማወቅ ስንፈልግ ግን በምናውቀውና በለመድነው ስኩዌር ሩት ወይም ደግሞ ራዲካል ሲምቦል በተጨማሪ የምንፈልገውን ሩት እዚህ ጋር እንጽፋለን። አሁን በዚህ ኬዝ ወይም በዚህ ምሳሌ መሰረት ኪዩብ ሩት ስለሆነ ካልኩሌት እያደረግን እያሰላን ያለ ነው 3 እዚች ጋር ጽፌ ያለው። ስለዚህ ኪዩብ ሩት ኦፍ 8 ብዬ ላለሁኝ ማለት ነው በዚህ መልኩ። ከዛ ይሄ ልክ ስኩዌር ሩት ላይ ስናደርግ እንደነበረው የትኛው ቁጥር ነው እርስ በርሱ 3 ጊዜ ቢባዛ ኪዩብ ሩት ውስጥ ያለኝን ቁጥር የሚሰጠኝ፣ ወይም ደግሞ የትኛውን ቁጥር ነው 3 ጊዜ ባረባው ኪዩብ ሩት ውስጥ ያለውን ቁጥር የሚሰጠኝ ብዬ ነው የማስበው። በስኩዌር ሩት ጊዜ ስናስብ የትኛው እርስ በርሱ ቢባዛ ወይም ደግሞ በሁለት ቢራባ ነበር ስንል የነበረው። አሁን በኪዩብ ሩት ጊዜ ደግሞ ምን እንላለን? የትኛው ቁጥር ነው እርስ በርሱ 3 ጊዜ ቢባዛ ወይም ደግሞ በ3 ቢራባ ኪዩብ ሩት ውስጥ ያለውን ቁጥር የሚሰጠኝ ብለን ነው የምናስበው። ስለዚህ በዚህ ምሳሌ መሰረት 3 ጊዜ ባረባው 8ን የሚሰጠኝ ቁጥር ማን ነው? 2 ነው። ስለዚህ x is equal to 2 ነው ማለት ነው። ስለዚህ ኪዩቡ የርዝመቱ ወርዱ እና የቁመቱ ዋጋ 2 ነው ማለት ነው። አሁን ደግሞ በሌላ የኪዩብ ሩት ምሳሌ እንመልከትና
من نبل لمسالي كيوب روت اوف 27 ويم دو ما هي سبات كيوب روت كإكس غارة كل نوبلة نبل قدم بتملكتنا مسارات إيه مالت إكس كيوب كهي سبات غارة كل نو مالتنا شازي أهون ملو من دنو يتين يو قطر نو سوسك زي بارباو هي سبات نميساتين ويم دو مو يتين يو قطر نو سبر سوسك زي ببازا هي سبات نميساتين بيين وملو شازي سوسك زي ببازا هي سبات نميساتين قطر سوستنا شازي إكس واغا سوستيونال مالتنا أهون ليلة دمو إن الملكات انت زكالاتو بسكوير روت كزي سكوير روت يميلو نغر ستملكاتو the principal square root وين دمو positive square root بلن بثنة غاقر نو مسارات radical وستو ام square root وستي قلو قطر positive نو وين دمو non negative قطر نو بلن تبا بلن نبرا كدم سن كلس اند زاتنة غاقر نبرا أهون negative بكيوب روت كزي اتشال اللو يميلون استيبان دم السالي إن الملكات እንደዚህ ነበር ለምሳሌ the cube root of negative 64 ነበር negative 64 ይሄ ከx ጋር እኩል ነው ነበር ይሄ ማለት x cube ከnegative 64 ጋር እኩል ነው ማለት ነው ስለዚህ አሁን ልክ እንዳልኩት የትኛው ቁጥር ነው እርስ በርሱ ባበዛው negative 64ን ሶስት ጊዜ ባበዛው negative 64ን የሚሰጠኝ ብዬ ስል የማገኘው ቁጥር ኔጌቲቭ 4 ነው የሚሆነው ምክንያቱም ኔጌቲቭ 4ን 3 ጊዜ ታባዙት እንደዚህ አጋጩ ኔጌቲቭ 4 ሲባዛ በኔጌቲቭ 4 ሲባዛ በኔጌቲቭ 4 ብናደርግ ይሄ ማለት ኔጌቲቭ 4 ሲባዛ በኔጌቲቭ 4 ፖዚቲቭ 16 ይሆናል ፖዚቲቭ 16 ከኔጌቲቭ 14 ጋር ሲባዛ የሚሰጠኝ ኔጌቲቭ 64 ይሆናል ስለዚህ የx ዋጋ ኔጌቲቭ 4 ይሆናል ማለት ነው በዚህ መልኩ እና አሁን በኪዩብ ሩት ጊዜ በኪዩብ ሩት ውስጥ ያለው ቁጥር ኔጌቲቭ ቢሆን ኔጌቲቭ መሆን እንደሚችል ወይም ደግሞ አሉታዊ ቁጥር ሆኖ መሰላት እንደሚችል በዚህ ምሳሌ መመልከት እንችላለን እና አንዳንድ ጊዜ ደግሞ ትንሽ ተለቅ ያሉ ቁጥሮች ኪዩብ ሩት ውስጥ ሆኖ የሚመጡበት ጊዜ ይኖራል ለምሳሌ ምን አይነት ይኖራል the cube root of 125 ሚሊዮን መልከት 125 ኪዩብ ሩት አሁን የቁጥሩም ተለቅ ስለሚል ማስላት እንችላለን በርግጥ ነገር ግን ቁጥሩ ትንሽ ከፍ ያለ ስለሆነ ይሄንን በፕራይም ፋክተራይዜሽን ወይም ደግሞ ብቻኛ ብዥ ብለን በተመለከት ነው የሂሳብ ስሌት መሰረት ማስላት እንችላለን ለምሳሌ 125 ለ5 ይካፈላል ስለዚህ ለ5 ሳካፍለው ይሄ 25 ይሰጠኛል 25ን ድጋሚ እንደገና ለ5 መካፈል ስለሚችል 5 አድርጓለሁ ይሄ 5 ይሰጠኛል ከዚህ በላይ ወደ ታች ፋክተራይዝ ያደረኩኝ መሄድ አልችልም ከ5 በታች ስለዚህ ይሄ ማለት ምን ማለት ይሆናል the cube root of ነው cube root of 5 cube ማለት ነው ይሄ ማለት ምክንያቱም እነኚህ 3ቱን 5ቶች ነው መወስደው እነኚህን የምትመለከቷቸው ስለዚህ በዛ መሰረት the cube root of 5 cube ነው ይሄ ደግሞ ማለት 5 ማለት ነው